እንቅስቃሴው ህገ ነጋዴዎችም እኛም የንግድ ግዴታችንን እና ግብር መክፈል ግዴታችንን አሳባለን። በዚያው ልክትም የገቢ ጥፋት ቤቶች እና የንግድ ጥፋት ቤቶች በጋራ እየተጋገዝን ህገወጥን ለማጥፋት እነሱ ንግዶችም ይሮበታሉ። ግቢዎች ተፈትፈት ደግሞ ያለውን ነጋዴው በወቅቱ ግብሩን እንዲከፍል ራሱን ተጠቃሚ ነው እና ቤተሰቡን እንደሚመራ በሚል በውይይት ላይ ያለ ዛሬ ይህም ስለሆነ ዛሬም አሁን ለራሴ ይሄ ስብሰባ ጥሩ እና ገንቢ ነው ብዬ አስባለሁ። ምክንያት ያላወቀው እንዲያውቅ በህገ ወጥ የሚሰራ እና ህገወጡ ወደ ገደል እንጂ ወደ ጥሩ ስለማይመጣ ህጋዊነት አውጥቶ ህጋዊ ፈቃድ አውጥቶ ሰርቶ እንዲለወጥና አገርም እንዲለወጥ ራሱም እንዲለወጥ የሚል አስተሳሰብ ነው የሰጡን። እኛም ይህን ተቀብለን እኔም እንደራሴ ባለኝ አንደኛው ለግብር ከፋይ እኔ ነኝ። ቲዎቲ ሂሳብ ደብተርም አለኝ። በዚያ መካከል ቅድም ስናገር እንደሰማሽኝ ህብረተሰቡ መጀመሪያ ላይ ስናስበው እኛ የሚያጠፋንና የሚያከስረን ነበር የመሰለን፣ ግን ቀስ እያልን ከእነሱ ጋር በመመካከርና በመወያየት ጥሩ ገንቢና ጥሩ መንግስትን የሚጠቅም ህብረተሰቡን ነጋዴውንም የሚጠቅም አርሶ አደሩም የማይጎዳና የማይጨምር ነበር። በትክክል ደረሰኙን ይዞ ወዶ ይሸጠበትን የሚያውቀው አኳያ ስለሆነ ስለዚህ የዛሬው ተሞክሮና ውሎ ስብሰባ ጥሩ ነው። ወደፊትም ያለውን ነገር ሌላ ህገወጥ ተሽሎክልከን እንሰራለን የሚሉትም ከእነሱ ጋር በማገዝ እና በመመካከር እናስኬደዋለን ለማለት ነው። ሰፋ ምረቱ እባላለሁ። የንግድና ገበያ ልማት ጽህፈት ቤት ኃላፊ ነኝ። እንደሚታወቀው ንግድ ከሚያከናውናቸው ተግባራት መካከል አንዱ ህገወጥ ንግድን መቆጣጠር እና መከላከል፣ ህገወጥ ነጋዴዎችን ወደ ህጋዊ መረቡ እንዲመጡ ማድረግ ዋና ተግባርና ኃላፊነቱ ነው። ስለዚህ ይህንን መነሻ በማድረግ እንደ ተቋም በየሳምንቱ የገበያ ቀን በሚሆኑባቸው ማክሰኞና እንዲሁም አርብና ቅዳሜን በመጠቀም በርካታ ተግባራትን እያከናወነ ነው። ህገወጥን በመቆጣጠር በኩል በተለይ ባለሙያው ተሰማርቶ እያንዳንዱ ነጋዴ ህጋዊ የንግድ ፍቃድ ኖሮት እንዲንቀሳቀስ እንዲሰራ የማድረግ ስራ ከመስራቱ በተጨማሪ በወረዳ ደረጃ የተቋቋመ የህገወጥ ንግድና ጸረ ኮንትሮባንድ ንግድ ግብረ ኃይል ይባላል የተቋቋመ ስላለ እሱም በተለይ በየአንዳንዱ የንግድ ድርጅት በር ከበር እየተንቀሳቀሰ ህገወጥ በህገወጥ መንገድ የሚሰሩ ነጋዴዎችን ህጋዊ የንግድ ፍቃድ ኖሯቸው እንዲሰሩ የማድረግ ስራ እየሰራ ነው። ከዚያም በተጨማሪ በተለይ ወቅቱን ተከትሎ ከፍተኛ የዋጋ ጭማሪ የሚያሳዩ ነጋዴዎችን በተለይ ደረሰኝ እንዲያመጡ ከሚገዙበት ድርጅት ደረሰኝ እንዲያመጡ በማድረግ የሚሸጡበትን ደግሞ ደረሰኝ ለተጠቃሚዎች እንዲሰጡ በማድረግ የተመጣጠነ የግብይት ሰንሰለት እንዲኖር ጥረት የተደረገ ነው። ያው እንደሚታወቀው አገራዊ የዋጋ ንረትን መከሰት አስከትሎ በጣም በርካታ የህዝብ ማማረር አለ። በተለይ የማዳበሪያ ዋጋ መጨመርን አስመልክቶ አርሶ አደሩ በተለይ የግብርና ምርቶችን ወደ ገበያ እናቀርብም የሚል አይነት አስተያየት አዝማሚያዎች አሉ። ነገር ግን ይሄ በተባለለት ልክ ሳይሆን በሚወራው ልክ ሳይሆን አሁን ምርቶቹ እየቀረቡ ያለበት ሁኔታ አለ። በከፍተኛ ዋጋ እንሸጣለን ማዳበሪያ ስለመጨመረብን የሚል አስተያየት ከተጠቃሚዎች እና ከአርሶ አደሩ ሲሰጥ ስለነበረ ይሄ አሁንም ገበያው ከበፊቱ የተለየ ያልሆነበት በተመጣጣኝ ዋጋ ከበፊቱ በፊት ከነበረበት ሲሸጥበት ከነበረ ዋጋ የተለየ ያልሆነበት መንገድ እየተሰራ ያለ ነው። ስለዚህ የትም ገነት አቦ ከተማ ላይም ቢሆን በየሳምንቱ የኢንስፔክሽን ቁጥጥር ባለሙያዎች ስላሉ እነዚህ ባለሙያዎች እየተከታተሉ ቁጥጥር እያደረጉ ነው ያለ። ስሚ ጌታቸው በኃላፊነት የገቢዎች ጽሕፈት ቤት ኃላፊ ነው። እንግዲህ የዛሬው ዋና መድረክ የንቅናቄ መድረካችን ደረሰኝ ይሰጣለሁ፣ እቀበላለሁ፣ ህልውናዬን አረጋግጣለሁ በሚል መሪ ቃል ሆኖ አላማው በዋናነት የግብር ከፋዩ የባለሙያውን የህግ ተገዥነት ለማረጋገጥ ግብር በወቅቱ አሳውቆ የኔ ነው ብሎ በራስ ተነሳሽነት የመክፈል ባህልን ለማዳበር ከዛ ውጭ ደግሞ ያው በተቋሙና በነጋዴ ማህበረሰብ ያሉ የአሰራር ክፍተቶችን ለማምጣት የተደረገ ነው በዋናነት አላማው ማለት ነው። ይህንን መሰረት አድርገን እንግዲህ በ2014 54.4 ሚሊዮን ብር እቅዳችን እስካሁን ድረስ የተሰበሰበ 33.1 ሚሊዮን ብር ነው። ያው የእቅዳችንን 60.89% ላይ ነን አሁን ላይ ማለት ነው። ስለዚህ ይህን በቀሪ 3 ወራት ሙሉ በሙሉ 100% ለመፈጸም ነው። ካሁን በፊት በ2014 የሚል ዘመን ግብር ተወስኖባቸው ያልተሰበሰቡ ካከራይ ተደረጅ ወፍጮ እንደዚህም የእርሻ ግብርን አሟጦ መሰብሰብ
ዋና ትልቅ እንትን አድርገን እየሰራን ያለን አሁን በቅርብ ከዞን ጋር መግባባት ላይ ደርሰናል። መረጃ ወጥተናል። ከዚህ በኋላ ከሀገር አካላት ጋር ሆነን ውዝፍ ግብርን መሰብሰብ ነው በዋናነት ከዚህ በኋላ ያለው ማለት ነው። ከዚህ ውጭ አዋጁን ለማስፈጸም እንግዲህ በዘገየበት 241/2008 ላይ እያንዳንዱ ያልተከፈለ ታክስ በዘገየበት ቅጣትና ወለድ ታስቦ ነው የሚከፈለው። እንዲህ ከህግ አኳያ ይህንን ነው የምናደርገው። ከዛ ውጭ ደረሰኝ ህገ ወጥ ደረሰኝ የሚጠቀሙትን ደረሰኛቸው ውድቅ ተደርጎ ታክስ የሚወሰንባቸው የሂሳብ መዝገብ አስመርምረን ያው ህገ ወጥ ደረሰኝ ፎርጅድ አላግባብ ደግሞ ወጪ ያስያዙ ግብር ከፋዮች አሉ። እነሱ ሂሳብ መዝገብ አስመርምረናል። አሁን ውሳኔ ላይ ነን። እሱን ወስነን በቀሪ ወራት ያው እቅዳችንን ለማሳካት ነው እየሰራን ያለ ነው። ከዚህ ጋር ተያይዞ እንግዲህ ግንዛቤ ፈጠራ ስራችን ከዚህ በፊት በነበረው ቤት ለቤት ግንዛቤ ፈጠራ ሁሌም አለ። ግን ደግሞ እንደዚህ መድረክ ላይ በጋራ እንትን ብሎ ጥያቄዎችን የተቋሙን ችግርን በስፋት ለማወቅ መድረክ ላይ የመሳተፍ ባህሉ ትንሽ ግብር ከፋዩ ዝቅተኛ ስለሆነ እንደገነት ሁለት ጊዜ መድረክ ከፍተናል። ከዚህ በፊት እንግዲህ ቀጣይም በተጠየቀው መሰረት እንቀጥላለን። የህግ ተገዥነትን ለማዳበር ያው ትኩረት ሰጠን የምንሰራ መሆኑ ነው እንግዲህ ከዚህ በኋላ